እንኳን ደህና መጣሽ። ዋና ኢንስፔክተር ገበያነሽ፣ ፖሊስነት እንዴት ነው? ፖሊስነት በጣም አሪፍ ነው። መብትና ግዴታን አውቀህ የምትኖርበት፣ በኮንፊደንስ የምትኖርበት፣ በጨዋነት የምትኖርበት ማለት ነው። እንደው ድርቅ ካለው ጥያቄ ጀመርኩ ይመስለኝ። አጨናነከኝ አቆመ። ምን ነው በአዲስ አመት? አዎ አይ እንደዛ ተሰማኝ፣ ተጸጸትኩኝ። ለስለስ ካለው ከሚያዝናናው ጨዋታ ከሞላበት ከኪነ ጥበብ ህይወትሽን ጀምር። መነሻሽ ጎንደር ነው? አዎ። የኪነ ጥበብ ህይወትሽ ስለሱ እናንሳ እስኪ ተወሰነ። ጎንደር ክለብ ውስጥ ዝባድ የሚባል ክለብ ነበር፣ የቲያትር ቡድን። በዛ ቡድን ውስጥ ነው ምሰራይ ነበር። ከዛ በኋላ ወደ ባህር ዳር ባህል ቱሪዝም ተወዳድረን እኔና ባለቤት አልፈን ሄደን በኋላ የአማራ ፖሊስ ውስጥ ገባን። ባህር ዳር ውስጥ ረጅም ጊዜ ቆየው። ከዛ ወጥቼ ባለቤቴ ብሔራዊ ቲያትር ሲቀጠር እኔ ወደ ፌዴራል ፖሊስ ዞሮ ጠይቄ መጣሁ። ከባለቤትሽ ያው ቀደምሽኝ እንጂ ከባለቤትሽ ከታዋቂው አርቲስት ሱራፌል ተካ ጋር አማተር ክበብ ውስጥ እያላችሁ ነው ትውቃችሁ የጀመረው? አዎ። ጎንደር ላይ ጀምራችሁ ከዛ ባህር ዳር አብራችሁ ዘለቃችሁ? አዎ። እሱን ግዣን ሲልኝ እስኪ። ባለቤቴ ጋር ያው አብሮ ማደግ ማለት ነው። በአንድ ክለብ ውስጥ ነበርን፣ አንድ ላይ ነበር ምንሰራ። ከጎንደር ይሄኛው እድል ሲመጣ ተወዳደርን። ከጎንደር ያለፍን ሁለታችን ነው። ወደ ባህር ዳር ደግሞ አብረን መጣን፣ አልፈን ማለት ነው። ከብዙ ቆይታ በኋላ ማለት እኔና ባለቤቴ ወንድም እህት ሆነን እንዲህ በነጻነት በነጻ ጓደኝነት ነበር የምንኖረው። ከተወሰነ ጊዜ በኋላ ከቆየም በኋላ ግን ያው ብዙ ጊዜ ሚዲያ ላይ የምናወራው ነገር ስለሆነ ወደ ትዳር ቀየር ነው ማለት ነው። አይ ደስ ይላል። እንደውም በጋብቻችሁ እኮ እህትና ወንድም የመጋባት አይነት ስሜት ነበረው ይባላል በብዙ ሰዎች እይታ። እውነት ነው። ያ ከምን የመጣ ነው? ረጅም ጊዜ በጓደኝነት ቆይታችኋል። እውነት ነው። አላምንም። ሽበሽ አለማየሁ የፋና ጋዜጠኛ ሲሰማ በፍጹም አላምንም ብሏል። ማለት የባለቤቴ ጓደኛ ነበርና እናቴ ደግሞ እንደማገባ ሂጄ ነግሬያት አገባለሁ ስላት እሰይ አለች። ግን ማገባው ሱራፌልን ነው ስላት ከመቀመጫዋ ተነሳችና ወንድምሽ እኮ ነው ነው ያለችኝ። ምክንያቱም እሱ እኛ ቤት በጣም ቤተኛ ነው፣ እኔም ከነሱ ቤት በጣም ቤተኛ ነኝ። ስለዚህ እዛ ነው። ግን ጥሩ ነው፣ ጥሩ ነው የሚያውቁትን ሰው ማግባት። አይ እውነት ነው፣ ነገር ቀላል ነው፣ ደስ ይላል። በደንብ ተዋውቃችሁ ተግባብታችሁ ነው ጋብቻችሁን የመሰረታችሁት? ያው ጎንደር ተጀመረ፣ ባህር ዳር ላይ ጋብቻው ተፈጸመ። ጋብቻው ተፈጸመ። አሁን አዲስ አበባ ላይም ይሄው እየቀጠለ ነው። ወደ የፖሊስነት ህይወታችሁ ከሙሉ ዓለም የባህል ማዕከል በኋላ ነው የሚጀምረው? አዎ። ወደ ባህር ዳር ስመጣ ወደ አማራ ፖሊስ ዙረን ነው የመጣ ነው። እዛ ነው የመጣ ነው። ባህር ዳር የነበርን ጊዜ በአማራ ፖሊስ ስር ነበርን። እዛ ነው ቆየን። አሁን ዋና ኢንስፔክተር ደርሰሻል? አዎ። ከእንግዲህ የፖሊስ የመጀመሪያው ማዕረግ መነሻው ኮንስታብል ነው። እዚህ ስትደርሺ ሁሉንም ደረጃዎች እያየሽን የመጣሽው? አዎ፣ ስልጠና እየወሰድኩ ከታች ጀምሮ ረዳት ሳጅን፣ ምክትል ሳጅን እያልሽ ማለት ነው? አዎ፣ ማማያ። ከዛም ደግሞ አሁን ዋና ኢንስፔክተር ደርሰሻል። ዋና ኢንስፔክተርም ወስጃለሁ። በርካታ ድራማዎች ላይ፣ ጭውውቶች ላይ ተሳትፈሻል። ህዝብ በደንብ ያውቀሻል። ያቀኛል። እንደው በተለያዩ አጋጣሚዎች ስትንቀሳቀሽ ለጉዳይ ምናልባት ህግ ለማስከበር ሊሆን ይችላል፣ ካልሆንም ደግሞ አንቺ ችግር ገጥሞሽ ሊሆን ይችላል። ተው ፖሊስ ነኝ ያልሽበት አጋጣሚ ይኖር ይሆን? መታወቂያሽን አውጥተሽ ያሳየሽበት አጋጣሚ ይኖር ይሆን? ማለት አንዳንዴ ከአቅም በላይ የሆነ ነገር ሲገጥመኝ አወጣለሁ። አይ እንደው ብትይ እኮ ፖሊስ ነኝ ተው ብትይ ሰውም ያምናለው የሚለው እንትን ውስጥ ሰው የተወሰነ የሚያቅ ሰው አለ፣ ማያቅ ሰው አለ። ያው ያቃል። አሁን በስራ አለም ውስጥ ላይ ፖሊሶቹ እኔም ጌጤነሽ አለማየሁም አለን፣ ሚዲያ ላይ ያለን ልጆች ስላለን ፖሊሶቹ ይሉናል። ግን እንዲህ አንዳንዴ ከአቅም በላይ የሆነ ነገር ሲገጠም እንደው የተማርከው የምታውቀው አለ አይደል፣ ህግ የሚለው ነገር ሲጣስ በዛ መሀል ላይ እኔ መሀል እገባለሁኝ።
ነው ይሄ አይደለም ላልሎኝ መልካም አንዴ በአማተር ህይወት ውስጥ ያለሽ ይመስለኛል ድራማ ለታሳዩ ወደ ሌላ አካባቢ ተንቀሳቀሳችሁ አዎ ከዛ ቦታ ላይ ደግሞ ያው ባልጋዳ ተይዛችሁ እንዳትንቀሳቀሱ የተደረጋችሁበት አጋጣሚ እንደነበር ሰማው ምንድነው ያ አጋጣሚ ገበያ ወደ ዳባት የሚባል ሀገር ነው አማተር ያለን ሄደን ስንሄድ አማተር በነበርንበት ሰዓት ገንዘብ አይደለም የሚፈልገው በቃ ስራው መስራት ነው ያው ምንም ነገር የለም ክፍያ ይከፈለና ምን አይለም ዝም ብለህ ሄደህ ብቻ ድራማውን ሰርተህ መምጣት ነው ስቴት ደግሞ በእጅ የምትይዘው ገንዘብም የለም ከቤተሰብ ጋር ስለነበርን ተነስተን ሄድን 50 ሳንቲም ይሁን መግቢያ ዋጋ 1 ብር ይሁን እንደዛ ነበር ቲያትሩ የሚታይ ግን ቆንጆ ቲያትር ነው የሚታየው ቲያትሩን ቲኬት የሚቆርጠው ልጅ ቲኬት እየቆረጠ በር ላይ ከሰው ጋር ተደባደበ ተጣላ እና የገጠመውን ችግር አናቅም ተው በሉ ምናምን ማም እየተባለኛ ከጀርባ ነበርን ምንድነው ምናም ስል ተረጋጉ በቃ ዝም ብላችሁ ስሩ ተባለ ተደባድቦ ምናምን እሱ ለካ ብሩን ይዞ ተመልሶ ወደ ጎንደር ሄዷል ከዛኛ ቲያትሩን ጨረስን ስንሄድ አልጋ ክፍላችን ላይ ስንሄድ የሚበላ ነገር የለም እሱ የለማ ብር የለንም ምክንያቱም ብሩን ያዘው ልጅ የሰራንበትን ቲኬት የተቆረጠውን ያን ብር ይዞ እሱ ሄዷል በቃ ተጣላው ብሎ ትቶን ነው ሄዷል ያልጋን ከፍላለን የምግብ የለም ኃይለኛ ችግር ውስጥ ገጠመ እና ሴቶች ለብቻ የተወሰነ ክፍል ወንዶች ለብቻ እንደዛ ነበር አልጋ የተያዘው ከዛ ሴትዮዋን ሄደን ስንለምን አንድ ላይ ሆኖ አሉ አንዱን ክላስ ለቀቀ ልክ እንደዚህ ፍራሹን አወርደን በዱቤ ማለት ነው በዱቤ ነው አንድ ላይ ያደረጋችሁ በዱቤ አልጋ አንድ ላይ ተደርገን የሚበላ ነገር ምንም ነገር ሳንበላ ማለት ነው ረጅም ሰዓት የሚያስቁ ልጆች ነበሩ የሚጫወቱ ልጆች ነበሩ እስኪነጋ ድረስ እየሳቀን እየተጫወትን ነጋ ከነጋ በኋላ ከጎንደር አንደኛው ጓደኛችን ብር ይዞ መጣ ቅርብ ስለነበር ከጎንደር ዳባት ቅርብ ነው ይዞ መጥቶ የአልጋውን ከፍሎልን እንደገና የትራንስፖርት የሚያስፈልገናላ የትራንስፖርቱ ተከፍሎልን ተመልሰን ወደ ጎንደር ገባን ባዶችንን ማለት ነው በአማተር ህይወት ሁሌ የሚገርመኝ የነበር ምንድነው ጠዋት ትሬኒንግ ተብሎ ሂዶ ምንም ነገር ሙሉ ቀን ምግብ ሳንበላ ምንውልበት ጊዜ ነበር አትበላ ምንም ነገር የለም በፍቅር ነበር እኮ የሚሰራው በፍቅር ማለት ዛሬን ቀን እንጠብቀው ነበር ደስ የሚልህ ስራውን መስራት ህዝብ ጎበዝ ሲልህ ያን የተሰጠህን ነገር ማሸነፍ ያን ነገር ነበር ደስ የሚለውና ያን ነገር ነበር የምናረገው ረጅም ጊዜ ምክንያቱም አንዳንድ ጊዜ ቤተሰብ ሲራራልን የትራንስፖርት ይሰጡናል ወይ ደግሞ ሙሉ ቀን እንደምንውል ስለሚያውቅ ትንሽ የብር አውጥተው ይሰጡናል ካልሆነ ደግሞ ስለምትፈራ ስለምትሸማቀቅ ዝም ብለው ወጥተህ ትሄዳለህ እንደዛ ነበር የምናሳልፈው ያው ሁለታችሁም ባለቤትሽም አንቺም ፖሊስ ናችሁ የፖሊስ ስራ ደግሞ በተለይ በአላት ሲሆኑ ከወትሮ በተለየ ስታንድ ባይ የሚኮንበት ሁኔታ አለ የኪነ ጥበብ ስራም በራሱ እንደዛው የተለያዩ ቦታዎች ላይ ድራማዎችን ለማሳየት እንቀሳቀሳላችሁ ብዬ ስለማስብ እንዴት ነበር የምታጣጥሙት ከቤተሰብ ጋር ብዙ ጊዜ ባለሙያ ስትሆን በአልን ከቤት ላታሳልፍ ትችላለህ አሁን ራሱ እነዚህ የኛ ስራ በብዛት የሚኖሩት የማስተዋቂያ ስራ እንደዚህ ልዩ ዝግጅቱ ምናምን የበዓል ነው የሚሆን የበዓሉ ቀን ደግሞ ቲያትር ሊኖር ይችላል ስለዚህ ያለ አማራጭ ምንድነው ኢብን ቤተሰብ ሰብስበህ ልጆችን የምታዘጋጀውን ነገር አቀርበህ አብልተህ አጠጥተህ ወጥተህ ይሄዳል ልጆቻችንም ለምደውታል ምናልባት ነጋለሽ ሊልህ ይችላል አባቱንም ነጋለህ ቤት ነው ያለ ምናምን ሊል ይችላልና የግድ ነው የተለመደ ነገር ነው ግን አሁን ቅርብ ጊዜ ግን ያው ቲያትሮቹም ብዙ ምናምን ስለማይኖሩ ብዙ ጊዜ በአልን ልጆቻችን ጋር ቤት ጋር እያሳለፍን ነው ያለነው ስለ ልጆች ስታነሺ ያው ፖሊስ ልጆቹን በስነ ምግባር ያሳድጋል ተብሎ ይተበቃል እነት ነው አንድ ቃለ መጥይቅ ላይ የሰማሁት ነበር ሱራፌልን ተቆጣቸው ተዋለሽ አንቺ ያው ይቆጣ ይመስልና በኋላ ዞር ብሎ ደግሞ አይዟቸው ነው እሺ ያለ ያቀፋቸዋል ሚል ቃለ ምልልስ ሰምቼ ነበር እስቲ ንገሪኝ ልጆቹን መቀጣ ነኝ እኔ እቀጣለሁ በቃ ማለት ፍቅር መስጠት ባለብኝ ፍቅር ሰጣቸዋለሁ ስርዓት እንዲይዙ ደግሞ እኔ ነኝ ስርዓት ማስይዘውና አብረህ እናት ስትሆን ሁሉ ጊዜ አብረሃቸው ስለምትውል አብረህ ብዙ ነገር ስለምታረክ አንዳንዴ የናቁኝ ይመስለኛል ቁጣዬንም ምንም ወንድን እንዴ ምን አመስል
ምንም ለበቃ ምንም አይነት ነገር ላሳዩኝ ይችላል ድራማ ነው የሚመስላችሁ በቃ ምንም በቃ እንላመዳለንና አባታችሁ ይምጣላሉ በቃ ይሄን ነገር አባቴ ይምጣ ምናም ብዬ ልክ ማታ ሲመጣ ቀድሜ ነግረዋለሁ እንደዚህ ያድርጓል አንተ ተቆጣጨው በቃ እኔ ንቀውኛል አሁን ምናም ብዬ ልክ ይጣራውና እና ምናም ብሎ ለምን እንደዚህ ትሰራለህ ምናም ብሲሎ አንገቱን ድፍት ሲያርግ የኔ ጌታ ምን ልግዛልናልኝ እስቲና ምክንያቱም እሱ መቆጣት አይወድም መቆጣትም መቅጣትም አይወድም ልጆቹ ግን ከቤት አንድ ሰው ያስፈልገል እኔ ስርዓት አስይዛለሁ ከዛ የሆነ ማስታወሻ ላይ ደብተር ላይ ይሁን እናታችን ትቀጣለች ብለው ጻፉ ትምህርት ቤት ውስጥ ስለ ቤተሰቦቻችሁ ጻፉ ሲባል አባታችን አንድም ቀን ተናግሮን አያውቅም ቀጥቶንም አያውቅም ትልቁ ነው እንደዛ ብሎ ይጻፉ እናታችን ግን ተቀጣናለች የሚል በወረቀት የተጻፈ እንትን አገኘውኝ እና አጋጣሚ ነው ፖርሳ ላይ እንትን ሳስገባ እንደዛ አየሁትና እንዴ ለምንድን ነው እንደዛ ያልከው ስለው አይ በቃ ዳዲኮ ምንም ነገር ብሎ ነው አያውቅም አንቺ ነሽ የምትቀጭን አለኝ ለትምህርት ቤት ነው ሊሰጥ ነው እንግዲህ ግን ጥሩ ነው አንዳንድ ጊዜ ያስፈልጋል ልጆች እኮ ግድ ነው ማለት ነው አንድ የሚፈራ ሰው ከቤት ውስጥ መኖር አለበት እውነት ነው ማሳደግ ስርዓት አለው በስርዓት እንዲያድጉ ደግሞ ቤተሰብ ወላጅ ኃላፊነቱን መወጣት ተጠብቀበታል እውነት እንደው የሥራ ባልደረቦቻችን አጋሮቻችን ፊት ነው ያለ ነው ገበያነሽ በዚህ መድረክ ላይ እንደው ሳልናገር ማለፍ የለብኝም ምትዩ ተሞክሮ ወይ ገጠመኝ ኖርሽ ይሁን በዚህ ብናጠቃለል የሥራ ገጠመኝ ሳይሆን ያመት ባል ገጠመኝ ነበርኝ አንድ ጊዜ አዲስ አመት ሆኖ መርካቶ እንደዚህ መስከረም አካባቢ ይመስለኛል የልጆች ጫማ ምናምን ሁሉ ነገር ገዛውላቸውና ባግ ነገር ይዣለሁ ልክ ባጉን ይዤ ሲሄድ ዝንጥ ያለ የመኪና ቁልፍ ይዟል የለባበሰ ሰው ገጠመኝ ናው ገቢቲ እንኳን አደረሰሽ በጣም አድናቂሽ ነኝ ባለቤትሽ ሱሬ ልጆችሽ እነዛ ወንድ ልጆችሽ ምናምን አለኝ በቃ አዳራሽ አካባቢ ነው ደህና ናቸው ምናምን አልኩት ሰላም ብየው ከዛ ያወራን ወዴት ነሽ ሲለኝ ወደ በቃ ለወጣ ነው ስለው ልክ አብሮኝ መንገድ ጀመርንና አምጪው ነው ለያዘው አለኝ ከዛ አይቶ ስለው በቃ ነው ለያዘው ብሎኝ አብሮኝ ቆሟል እኔ የሆነ ሸራጫማ ለቤቢ ያየውና ያን ሸራጫማ ላመጣ እንደዚህ ስል የለም እሱ ቃውን ይዞ ተዷል ከዛ ዞር አልኩና ምንም እኮ በቃ ሰከንድ ነው እንደዚህ እስክድረስ እዚ ከጥጌ የነበረው ልጅ የለም በቃ ዞር ሲል የለም በዛ ሳይ የለም እዚህ ነበረው ምናምን ስል ሰው ሁሉ ምን ይለኛል አጅሪት ቀራጻ ነው አረ እንዳታስገቡን እናቴ ማለች ይሄን የባል ገጠመኝ አረ በጣም እናመሰግናለን ባካችሁ ሞራል ስጡልን እንኳን አደረሳችሁ መልእክት ማስተላለፍ ትችያለሽ ለምን ለው ሰራዊት የኢትዮጵያ ሰራዊት እንኳን አደረሳችሁ እንዲሁም ለኢትዮጵያ ህዝብ መጪው ዘመናችን የሰላም የመልካም የጤንነት የሰላም በቃ ኢትዮጵያ የምትታርፍበት ሰላም የሚሆንበት የሚቀጥለው ላይ ስለ ሰላም ብቻ የምናወራበት አመት ይሆንልንላሉ አመሰግናለሁ ዋና ኢንስፔክተር ገበያነሽ ኃይለማርያም ጥሪያችንን አክብረሽ ስለመጣሽ በድጋሚ ከልብ እናመሰግናለን ከነመላ ቤተሰቦችሽ መልካም አዲስ አመት እንዲሆንልሽ እንመኛለን እኔም አመሰግናለሁ እሺ